ጥቅምን አላችሁ ዛሬ እዤላችሁ የመጣወት ሪፍሌክሶሎጂ ስለሚባል ውስጥ እግረን በማሸት ብቻ ወይም ደግሞ ማሳጭ በማድረግ የሚገኙ ከአስር በላይ የሆኑ ጥቅሞችን ልነግራችሁን የመጣውት እስከ መጨረሻ አብራችሁን ሆናችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ ሪፍሌክሶሎጂ ሌላ ስሙ ዞን ቴራፒ ይባላል እንደውም አማራጭ ህክምና ነው ብለውም ይናገራሉ ይሄ ተገበረው እንግዲህ ስፔሲፊክ የሆኑ የውስጥ እግራችን ቦታ ላይ በእጃችንና ና በአውራ ጣቶቻችን በማሸት ማሳጅ በማድረግ ቴክኒካል የሆኑ ነገሮችን በመጠቀም ምንም አይነት ኦይል ወይም ደግሞ ሎሽን ነገሮችን ሳንጠቀም ሪላክስ እንድናደረግ የሚያበረታታ ነው ማለት ነው እነዚህም በምናደርግበት ጊዜ ውስጥ እግሮቻችንን ቀስ እያለን በጣም በልሉ በማሳጅ ማድረግ እንደገና ደግሞ የእግሮቻችንን አውራጣቶች ጣትና አውራጣት በማሸት እሱንም እንደዛው ሪላክስ እንድናደረግ ይረዳናል ማለት ነው ከነዚህ ከምናገኛቸው ጥቅሞች መካከል ይህም በምናደርግበት ሰዓት አንደኛው ሪላክሴሽን ነው ሁለተኛው ደግሞ ነርቭ ሲስተም በትክክል እንዲሰራ ይረዳል ሶስተኛው ደግሞ ብሬን ፓወር እንዲጨምር ይረዳል ማለት ነው አራተኛው ብለድ ሰርኩሌሽን በሰውነታችን ውስጥ በትክክል እንዲተገበር ይረዳል ማለት ነው አምስተኛው ቶክሲክ የሆኑ ነገሮችን ከሰውነታችን ውስጥ እንዲያወጣ ይረዳናል ማለት ነው ስድስተኛው ሜታቦሊዝም ቡስት እንዲያደረግ ይረዳል ወይም ደግሞ ኢነርጂ ሌ ብለን ሰባተኛው ደግሞ ሄዴኮችን በጣም ይቀንስልናል ስምንተኛው ደግሞ ዲስኮንፈርት የሆኑ ልክ በእርግዝና ጊዜ ሊሆን ይችላል ጊዜ ሊሆን ይችላል የሚመጡ ህመሞችን ይቀንስልናል ማለት ነው ሌላው በጭንቀት ወይም ደግሞ በድባት የሚመጡ በሚኖረበን ጊዜ እነዚህን ውስጥ እግርንና ጣቶቻችን እንቀስ በምናሽበት ጊዜ ከውስጣችን በቀላሉ እንዲጠፋ ይረዳናል ሌላው ደግሞ ሪላክስ አድገን ጥሩ እንቅልፍ እንድንተኛ ሁሉ በጣም ትልቅ ከፍተኛ ጥቅም አለው ብለው እንግዲህ ይናገራሉ ማለት ነው ይሄ ሪፍሌክሶሎጂ ውስጥ እግርን ማሳጅ የማድረግ ግን ማሳጅ ሲባል ዲፕ ማሳጅ ሳይሆን ላላ አድርጎ በአውራ ጣቶቻችንና በጣቶቻችን በእጆቻችን ቀስ እያለን በምናደረግበት ጊዜ የሚገኝ ሪላክሴሽን ነው ማለት ነው እንደገናም ደግሞ የእግሮቻችን ጣቶችንም እና አውራ ጣትንም ቀስ እያደረጉ እንደዚህ በማዞር በማሸት ያንንም ለሚኖሩ እንደውም ከልብ ጋ ከካንሰር ጋር ለሚመጡ በሽታዎች እንዲሁም ለሌላ ተለቅ ተለቅ ላሉ በሽታዎች ሁሉ ትልቅ ፍቱን ነገር እንደሆነም እንግዲህ የጥናት ያሳያል ማለት ነው እንግዲህ ሪፍሌክሶሎጂ ውስጥ ቀስ ብሎ የውስጥ እግርን ቀስ ብሎ በማሸት የሚመጣ ትልቅ ሪላክሴሽን ና አማራጭ ህክምና እንደሆነ ይነገራል ማለት ነው ሌላ ስሙ ዞን ቴራፒ ይባላል ማለት ነው ለዛሬ ይህንን ይዤላችሁ የመጣው እስከ መጨረሻ አብራችሁን ስለቆያችሁ አመሰግናለው ሰላም አሉ